ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንካ ዩቲዩብ ቻናል ነው። አወል ስሪንካ ዩቲዩብ ቻናል ዘውትር ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንካ ዩቲዩብ ቻናል ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና ሲነገር መከታተል የምትፈልጉ፣ ሲተዋወቅ መስማት የምትፈልጉ እናንተ ብቻ ሰብስክራይብ አድርጉ ይላል። ምክንያቱም የሚነገረው የሚተላለፈው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም አወል ስሪንካ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንካ ዩቲዩብ ቻናል። እንደተለመደው ነው። ዛሬ ደግሞ ስለ አንድ ታታሪ አርሶ አደር ነው መረጃ ይዤ መጣሁት። መረጃውን ያገኘሁት ከቃሉ ወረዳ መንግስት ኮሙኒኬሽን የፔጅ ላይ ነው ያገኘሁት። በስክርቢቶ ቁመት ምርት መስጠት የሚችል የፓፓያ ዝርያን እያለሙ የሚገኙት አርሶ አደር ሰይድ ይመር ይባላሉ። ስለሳቸው ነው መረጃውን ይዤ መጣሁት። እንደተባለው ነው በስክርቢቶ ቁመት ምርት መስጠት የሚችል የፓፓያ ዝርያን እያለሙ የሚገኙ አርሶ አደር ሰይድ ይመር በቃሉ ወረዳ በ06 ጮሪሳ ቀበሌ በፓፓያ ጎረዷ በርካቶች ስሟን የሚያነሷት ተጓዦች የሚያርፉባትና የተዘመላት ፎንተኒና ያበቀለቻቸው ጠንካራ አርሶ አደር ናቸው። አርሶ አደር ሰይድ ይመር የሚተዳደሩትም በግብርና ሲሆን ከሰብል ልማት ስራቸው በተጨማሪ ለአትክልትና ፍራፍሬ ልማት ከፍተኛ ፍቅር አላቸው። ካላቸው የመስኖ ልማት ፍቅርም በርሻ ማሳቸው አካባቢ የጉድጓድ ውሃ ቆፍሮ በማውጣት በመስኖ ልማት ተሰማርተው አትክልትና ፍራፍሬ እያለሙ ይገኛሉ። አርሶ አደር ሰይድ ይመር እንደገለጹት በወረዳው ገብቶ እየሰራ በሚገኘው በኤስኤንቪ ሆርቲ ላይፍ ፕሮጀክት የታቀፉ አርሶ አደሮች እያለሙት የሚገኘውን የአትክልትና ፍራፍሬ ልማት በ01 አዲስ መንደር ቀበሌ በመገኘት እንደጎበኙና በተለይ የፓፓያ ልማቱ ትኩረታቸው ስቦት እንደነበር ይናገራሉ። በተለይ ይላሉ አርሶ አደር ሰይድ የፓፓያውን ዝርያ ምርታማነቱን፣ የምርት መስጫ እድሜውን፣ የሚወስደውን የመሬት መጠንና ትርፋማነቱን በባለሙያ ትምህርት እንዳገኙ ጊዜ ሳይፈጁ የፓፓያ ዝርያውን ለማልማት መወሰናቸውንም እንደዚሁ በቀጥታም በኤስኤንቪ ሆርቲ ላይፍ ፕሮጀክት አማካኝነት ዝርያቸው የተሻሻሉ 200 የፓፓያ ችግኞችን እንዲቀርብላቸው መጠየቃቸውንና በጠየቁት መሰረትም አንድ ችግኝ በ22 ብር መግዛታቸውን ይገልጻሉ። በመቀጠልም የፓፓያ ችግኞቹን በተዘጋጀው ማሳ ላይ በምክረ ሐሳቡ መሰረት በ2 ሜትር ልዩነት ርቀቱን ጠብቆ በመትከል እየተንከባከቡ ዛሬ ላይ ደርሰዋል። የፓፓያው ልማትም 8 ወራት እድሜ ላይ እንደሆነና በጥሩ ሁኔታና በተባለው መሰረት እድገቱ እንደቀጠለ አርሶ አደሩ ተናግረዋል። የፓፓያ ዝርያውም በ10 ወራት የሚደርስ አሁን ላይ ማበብና ፍሬ መስጠት የጀመረና አንዱ የፓፓያ ግንድ እስከ 50 ፍሬ መያዝ የሚችል ዝርያ እንደሆነም አርሶ አደር ሰይድ በተሰጣቸው ትምህርት መሰረትም አብራርተዋል። እሳቸውም በየቀኑ በልማቱ በመገኘት አሰሳ በማድረግ የሚያስፈልገውን ሁሉ እንክብካቤ ሳይሰስቱ እያደረጉ ይገኛሉ። ከፓፓያ ልማቱ ጎን ለጎን በውስጡ ማሾ፣ ቲማቲም፣ ሐብሐብ፣ ሰላጣና ቆስጣ በመዝራት ገቢ ማግኘት መጀመራቸውንና በቀጣይም ፓፓያው የተሻለና ጥሩ ገቢ ያስገኛልም ብለዋል። ለዚህም መነሻቸው 1 ኪሎ ፓፓያ ከ40 እስከ 50 ብር እየተሸጠ መሆኑን ጠቁመው የፓፓያ ልማቱን ለማልማት በአጭር ጊዜ የሚያስገኘውን ገቢ በማለም በራስ ተነሳሽነት ወደ ተግባር ገብቻለሁ ብለዋል።
የውሃ ማራጮችን በመጠቀም የአርሶ አደር ሰይድ ይመርን የፓፓያ ልማት በተሞክሮነት ወስዶ በመተግበር ባጭር ጊዜ አትክልትና ፍራፍሬ ልማት ማልማትና ገቢ የማስገኘት ህልሙን እውን ያድርጉ ይላል። መረጃው እንዳልኳችሁ ያገኘውት ከቃሉ ወረዳ መንግስት ኮሙኒኬሽን የፌስቡክ ፔጅ ላይ የተገኘ መረጃ ነው። እንግዲህ አርሶ አደር ሰይድ ይመር በኤስኤንቪ ሆርቲ ላይፍ ፕሮጀክት ድጋፍ በፓፓያን በማልማት እየተጠቀሙ መሆናቸውን የሚገልጽ መረጃ ነው። ይሄ እንግዲህ በስክርቢቶ ቁመት ምርት መስጠት የሚጀምር ፓፓያ ዝርያ በእውነቱ ከሆነ በእኛ በምርምርም ብዙ የተከደበት እንትን አይደለም እና ምናልባትም ከዚህ በኋላ ተመራማሪዎች ይህንን ዝርያ ከማስፋት አኳያ ከኤስኤንቪ ሆርቲ ላይፍ ፕሮጀክት ጋር በጋራ በመስራት ቀጣይ ከበሽታ ጋር ተያይዞ ሊሆን ይችላል፣ ሌሎች ከተባይ ማኳያ ሊሆን ይችላል፣ እንደዚሁ ደግሞ ሞር ፕሮዳክቲቭ ለማድረግ የሚሰሩ በርካታ የማኔጅመንት ስራዎችም ሊጠይቅ ይችላል እና በዚህ ዝርያ ላይ ስለሆነም የምርምር ማዕከላት የሚመለከታችሁ ተመራማሪዎች ይህንን ዝርያ የተሻለ ከማድረግ አኳያ እንደዚሁም ደግሞ አርሶ አደሮች ከዚህ ቴክኖሎጂ አምርተው ተጠቃሚ እንዲሆኑ እንደዚሁም ደግሞ ህብረተሰቡም የፓፓያ አቅርቦትን በቀላሉ ማግኘት እንዲችል ይሄ ከምርምር ማዕከላት ብዙ ስራ ይጠበቃል። ምክንያቱም እንደነዚህ አይነት ነገሮች ሁሉም ማለት ከምርምር አይወጣም። በተለያዩ ፕሮጀክቶች የሚሰሩ በርካታ ስራዎች አሉና እነዚህ ስራዎች ደግሞ ያው ምርምሩን የሚያገዙ አንዳንድ አካባቢዎች እንደውም ምርምሩን ወክለው የተለያዩ መለስተኛ የሆነ ወጪ የሚጠይቁ የምርምር ስራዎችን በተለይ ደግሞ የተለያዩ ዝርያዎችን የማላመድ ስራዎችን እንደዚሁ አርሶ አደሩን ባሳተፈ መልኩ እንደዚህ በተለያዩ ፕሮጀክቶች ይሰሩና እንደዚሁ ደግሞ አርሶ አደሮች ይሳተፉበትን አይተው የተሻለውን የሚመርጡበት የሚወስዱበት እና እንደዚህ አይነት ነገሮች ተጠናክረው ያሉበት ሁኔታ አለ በተለያዩ ፕሮጀክቶች እና የምርምር ማዕከላት ከእንደነዚህ አይነት ፕሮጀክቶች ጋር በጋራ በመስራት እንዳልኳችሁ የማኔጅመንት ስራዎች ሊሆኑ ይችላሉ። ከበሽታና ወይም እንዳጠቃላይ ከተባይ አኳያ እንደዚሁ የተለያዩ ቴክኖሎጂዎችን ዴቨሎፕ በማድረግ የተሻለ አቅም መፍጠር ወይም ደግሞ ፕሮዳክቲቪቲውን ከፍ አድርጎ አርሶ አደሩ ተጠቃሚ የሚሆንበትን ነገር ከመፍጠር አኳያ ምርምር ማዕከላት በእውነቱ ከሆነ ይህን አጋጣሚ ችላ ሊሉ አይገባም ይላል አወል ሰሪንቃ ዩቲዩብ ቻናል። የቃሉ ወረዳ ከዚህ በፊት በተለያየ እንትን ገልጬላችኋለሁ። አካባቢው ለተለያዩ አትክልትና ፍራፍሬ ምቹ የሆነ አካባቢ ነው። የተለያዩ የመስኖ ምንጮች እንደዚሁም የውሃ አቅሙ ጥሩ ነው የሚባል ወረዳ ነው የቃሉ ወረዳ። ስለሆነም እንደዚሁ በዚህ አካባቢ ላይ እንደዚሁ በግብርናም ሊሆን ይችላል በተለያዩ እንትኖች ኢንቨስት ብታደርጉ ወረዳው በጣም ጥሩ አማራጭ መፍጠር የሚችል ወይም ደግሞ ጥሩ ገቢ ማግኘት የሚቻልበት ወረዳ ነው። ምክንያቱም ካለበት አግሮ ኢኮሎጂ አኳያ እንደዚሁ ደግሞ ከሎኬሽኑ አኳያ የሚመረቱትን ወደ ተለያዩ አቅጣጫ በገበያ አቅርቦቱ ጋርም የተመቻቸ ወረዳ ነው የቃሉ ወረዳ። ስለሆነም በዚህ አካባቢ ላይ በተለይ በግብርና ላይ ኢንቨስት ብታደርጉ በጣም አዋጪና ትርፋማ ትሆናላችሁ። ምክንያቱም ቃሉ ላይ ሆኖ የተለያዩ እንትኖችን ለገበያ ከማቅረቡ አኳያ እንዳልኳችሁ ከቦታውም ምቹነት አኳያ ማለት ነው እና ከዛና በሌሎች አማካኝነት ያው ምክንያት አካባቢው ላይ ወረዳው ላይ ኢንቨስት ብታደርጉ በግብርና ኢንቨስተሮች በጣም ያዋጣችኋል ይላል አወል ስሪንቃ ዩቲዩብ ቻናል። ምክንያቱም በአቅራቢያው ሌሎች እንደ ስሪንቃ ጠንካራ ምርምር ማዕከል አለ፣ በአካባቢው እንደዚሁ ደግሞ የወሎ ዩኒቨርሲቲ አለ፣ ሌሎችም እንደዚሁ ፕሮጀክቶች አሉ። አሁን እንደ ኤስኤንቪ ሆርቲ ላይፍ ፕሮጀክትም አንዱ ይሰራል እዛ ወረዳ ላይ እና ከዚህ አኳያ ኢንቨስተሮች በቃሉ ወረዳ ላይ ኢንቨስት ብታደርጉ በግብርና በጣም ትርፋማ ትሆናላችሁ ይላል አወል ስሪንቃ ዩቲዩብ ቻናል። አወል ስሪንቃ ዩቲዩብ ቻናል እንግዲህ እንደነዚህ አይነት ተሞክሮዎቹን ፕሮሞት ያደርጋል፣ ያስተዋውቃል። ከእነሱ ጋር ተያያዥ የሆኑ አካባቢዎቹን እንደዚሁ በመጠነኛ በሆነ መልኩ ለመግለጽ ይሞክራል።
እንግዲህ የሚቀረው ምንድነው ሰብስክራይብ ማድረግ ነው። ግብርና መስማት የምትፈልጉ ስለ ግብርና መከታተል የምትፈልጉ እናንተ ብቻ ሰብስክራይብ አድርጉ፣ ላይክ ኮሜንት ስጡ። በዚህ በዚህ ብትሰራልን በዚህ በዚህ መልክ ደግሞ መረጃ ብትሰጠን ማለት ይቻላል። አወል ስሪንቃ ዩቲዩብ ቻናል ሁሉ ጊዜም ክፍት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናል እንደ ተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላማ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው።